በአዲስ አበባ ከተማ አስተዳደር ኮልፌ ቀራኒው ክፍለ ከተማ ውስጥ እንገኛለን። አሁን መገኛችንን ያደረግነው ህዳሴ ፓርክ ውስጥ ነው። ይህ ቦታ ከዚህ ቀደም በርካታ ወንጀሎች የሚፈጸሙበት ነበር። ከዚህ በተጨማሪ በርካታ የቆሻሻ ክምርም በዚህ ቦታ ላይ ይገኝ ነበር። ቆሻሻ መጣያ ነው፣ ድርዬ መናኸሪያ ነው። ያው እጅ ከፍንጅ ብዙ ጊዜ ምን ይዣለሁ፣ ነጠቃ እየነጠቁ ሞባይል ምናምን ይዘው እዤ ገብቻለሁ። ጣቢያም አድርሻለሁ። በጣም አስቸጋሪ ቦታ ነበር። የበፊቱማ ምን ይወራል? የበፊቱ ጫካ ነው፣ ዱርዮች መሰብሰቢያ ነው፣ ጫት መቃሚያ ነው። ጅቦች ደግሞ ይገርመሃል፣ በ11 ሰዓት ተኩል ምናምን 12 ሰዓት ላይ ጅቦች ይመጡ ነበረ። ልጆቻችን ይበሉብናል ብለን በስጋት ውስጥ ነው የነበር ነው። አሁን ላይ ከተማ አስተዳደሩ በሰጠው ትኩረት እንደዚሁም ደግሞ እንደ ሀገር በተሰሩ የአረንጓዴ አሻራና መሰል ተግባሮች ይህ ቦታ ታጥሮና ተከብሮ ይገኛል። አሁን ላይ በዚህ ቦታ ላይ ምንም አይነት ቆሻሻ አናገኝም። ከቆሻሻ ይልቅ አረንጓዴ ገጽታን ተላብሶም እናስተውላለን። በጣም ቆንጆ ቦታ ነው። አሁን እንግዲህ ለነዋሪው ለየትኛው ህብረተሰብ በጣም የተስማማ ውብ የሆነ ቦታ ነች። እንግዲህ ቀጣይ ደግሞ ከዚህ ይበልጥ እንትን ትላለች ብለን እንጠብቃለን። ሁላችንም የበኩላችን አስተዋጽኦ እያደረግን ነው። እኔ በተለይ አሁን እኔ ራሴ ከልጆቹ ጋር ህጻናቶቹ እንኳን እንዳይገቡ በእውነት ነው የምልህ፣ በጣም እየተከላከልኩ ነው። አሁን እሺ፣ ዘበኛ ቤቷ ተሰርታለች፣ እሷ መስታወት ምናምን አላት። ልጆች ደግሞ አያውቁም፣ ያጠፋሉ። እነሱም እንደ ጠባቂ እየጠበኩ ነው ያሉት። አንደኛ በሬ ላይ ስለሆነ ይመለከተኛል የሚለው እምነት ስላለኝ እየጠበቅን ነው። ሁሉም በየበኩሉ እየጠበቀ ነው። በጣም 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 ጥሩ ላይ ነው። በኮልፌ ቀራኒዮ ክፍለ ከተማ ከተገነቡ በተለይ ደግሞ በአረንጓዴ አሻራና በአረንጓዴ ገጽታ ማላበስ ስራ ከተከወኑ ስፍራዎች መካከል መንዲዳ ተጠቃሽ ነው። አሁን መንዲዳ ላይ እንገኛለን። በዚህ ቦታ ላይ በተለይ ከዚህ ቀደም በርካታ የቆሻሻ ክምሮች እንደሚገኙ የአካባቢው ነዋሪዎች ነግረውናል። አሁን ላይ ግን ያ በፍጹም አይቻልም። አሁን መንዲዳ ራሱን አድሶ ሌላ ገጽታን ተላብሷል። በዚህ አካባቢ አረንጓዴ ገጽታ ወይም ደግሞ አረንጓዴ እይታን መላበስም ችሏል። ቆሻሻ ይጣልበት ነበረ። አሁን በዚህ መልኩ አልነበረም የነበረው። አሁን ግን እጅግ በጣም አሪፍ ሆኖ እንደው አጓጊ ራሱ ሰዎች መጥተው እንዲያርፉበት፣ ረፍት እንዲያሳልፉ፣ ወጣቶች ጊዜ ማሳለፊያ እንዲያደርጉ ነው እየሆነ ያለው። መቼስ ራሱ ስራው ምስክር ይሆናል። እኛ እንኳን ባንናገር አፍ አውጥተው ይናገራል። ብዙም ጊዜ እናውቀዋለን። ቦታው ሽንት ይሸናበት ነበረ፣ ቆሻሻ ይጣልበት ነበረ፣ የከብቶች ዳሪዎች ብዙ ነገር ነበረበት። ተለውጦ ስናየው እኛ በጣም ነው ደስ ያለን። የአካባቢው ማህበረሰብ በጣም ደስ ብሎታል እና ሰርቶ ማሳየት የሚለውን ነገር በተግባር ነው ያየኑ። በጣም ውብ ነው፣ በጣም ደስ የሚል ነው። ጥሩ ነው። ልጆች ይዝናኑበታል፣ ወጣቶች ሰርግ ብታደርግበት ጥሩ ነው። ካለፈው ገጽታ በጣም የተሻለ ነው። በዚሁ ይቀጥል ነው የምለው። ይህ ቦታ በተለይም ደግሞ ከዚህ ቀደም የነበረው የቆሻሻ ክምር ተወግዶ አሁን ላይ እንደዚህ መሆኑ ለዚህ አካባቢ ነዋሪዎች በርካታ አማራጮችን አስፍቷል። ከነዚህ መካከል የመዝናኛ አማራጭ መሆን አንዱ ነው። እዚህ ቦታ ላይ ምቹ ወንበሮች እንደዚሁም ደግሞ ለአይን ማራኪ ከባቢ ተፈጥሯል። ይህ ደግሞ ለነዋሪዎቹ ዘርፈ ብዙ ፋይዳን የሚሰጥ ነው። አስተያየታቸውን ለኤኤምኤን የሰጡ የከተማ ነዋሪዎችም በተለይ ደግሞ ይህን አካባቢ ውበቱንና ጥራቱን አስጠብቆ ማስቀጠል የነዋሪዎች የቀጣይ ኃላፊነት እንደሆነም ገልጸውልናል። ማህበረሰቡ የራሱ ነው። አሁን እኮ ማንም ይሄ ሰርቶ ወይም ይህንን የሰራ አካል ወይንም ደግሞ መንግስት ብቻ ወይንም የጸጥታ አካሉ ብቻ አይደለም እኮ ሲደመር ነው አገር የሚሆነው እና ህዝቡ አንድ ላይ ተደምሮ ነው ህዝቡ የራሱን ልማት መንከባከብ አለበት። ልጆቻችን ንጹህ አየር ተንፍሰው የሚያድጉበት እኛ ሸንጎ ብንይዝ እድር ቢኖር ጉባኤ ቢኖር በአሁን ጊዜ ብዙ ቦታ መናፈሻዎች ላይ ነው እየተደረገ ያለው። ስለዚህ ዞሮ የሚጠቅመን ለእኛ ነው፣ ለማህበረሰቡ ነው። ማህበረሰቡ ደግሞ እዚህ አካባቢ አዋኪ ነገሮች ሲያይ በማስወገድ ቆሻሻ ባለመጣል አስፈላጊውን የሆነ ነገር በማድረግ መንከባከብ ይኖርበታል ብዬ አምናለሁ።